ይስጥልን ውድ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? አለው እግዚአብሔር ይመስገን ሁሉ ሰላም ነው። እኔ ጋር ሁሉ ሰላም ነው። እናንተ ጋር እንዴት ነው? ዛሬም አሪፍ ቆንጆ የሚጠቅማችሁን ነገር ይዤላችሁ መጥቻለሁ። በጣም በጣም ስፔሻል የሆነ አፕሊኬሽን ነው በዛሬ ትምህርታችን የማሳያችሁ። እዚህ ስክሪን ላይ የምታዩት ኦል ቱልስ የሚል አፕሊኬሽን ነው። በውስጡ ወደ 70 የሚሆኑ አፕሊኬሽኖችን የያዘ ነው። እንዴት እና አጠቃቀሙ እንዴት እንደሆነ አሳያችኋለሁ፣ በዛሬ ትምህርታችን ማሳያችሁ ይሆናል። ከትምህርታችን ከማምራታችን በፊት ለዩቲዩብ ቻናሌ ቤተሰብ ላልሆናችሁ፣ እንዲሁም ሰብስክራይብ ላይክ ላላደረጋችሁ ዩቲዩብ ቻናላችሁ ላይ ገብታችሁ የሰርች ቦታ ላይ ደመቀ አፕ ቲዩብ ብላችሁ ሰርች ስታደርጉ ልክ የሚመጣላችሁ እንደዚህ ነው። ሰብስክራይብ ያላደረጋችሁ እንደዚህ ቀይ ሆኖ ይመጣላችኋል። እቺ ሰብስክራይብ የምትለውን በተን አንዴ ጫን በማለት ቤተሰብ መሆን ትችላላችሁ። ልክ እቺን ቀይዋን አንዴ ሰብስክራይብ የምትለው ስትጫኗት እዚህ ጋር እንደምታዩት የደውል ምልክት ይመጣላችኋል። ያው እዚህ ጋር በቀስት እንደማሳያችሁ እሷን አንዴ በመጫን ሁሌ እኔ የምለቃቸው ቪዲዮዎች እንዲደርሳችሁ ከተፈለገ እዚህ ኦል የሚለው ላይ ማድረግ አለባችሁ ማለት ነው። ይህንን ማድረጋችሁን አትርሱ። እና በተጨማሪ ደግሞ እኔ የሰራሁትን ቪዲዮ አይታችሁ ከጨረሳችሁ በኋላ አፑን ለማውረድ እንዳትቸገሩ፣ ወይንም ወደ ጎግል ፕሌይ ስቶር መሄድ ሳያስፈልጋችሁ እዚሁ ቪዲዮ ስር ሊንኩን ስለማስቀምጥላችሁ ልክ እንደዚህ ቪዲዮም ትከፍቱትና ለምሳሌ አሁን የባለፈው ያስተማርኩት ቪዲዮ ነው። ቪዲዮውን አጫውታችሁ ወይንም አይታችሁ ከጨረሳችሁ በኋላ ፖዝ እናድርገው። ልክ አጫውታችሁ ከጨረሳችሁ በኋላ ወይንም አይታችሁት ከጨረሳችሁት በኋላ እዚህ ጋር እንደምታያት ቀስቷን፣ እቺ ወደታች ያለችውን ቀስት አንዴ በመጫን ብቻ ሊንኩን ዲስክሪፕሽን ስር ላይ ስለማስቀምጥላችሁ ጎግል ፕሌይ ስቶር መሄድ ሳያስፈልግ ከዚሁ ይሄንን ሊንክ በመጫን ብቻ ቀጥታ ራሱ በክሮም በኩል አድርጎ ኢንስታል እንድታደርጉ ያመቻችላችኋል ማለት ነው። ምክንያቱም ጎግል ፕሌይ ስቶር ላይ ስንገባ ብዙ ተመሳሳይ አፖች ሌላ ተጓዳኝ ነገር ያላቸው ሊገጥማችሁ ስለሚችል ለመምረጥ እንዳትቸገሩ እኔ ሊንኩን እዚሁ አስቀምጥላችኋለሁ ማለት ነው። እናንተም ልክ ሊንኩ ስር ገብታችሁ እችን አንዴ እንደዚህ በመጫን ቀጥታ ራሱ እንደዚህ ይመጣላችኋል። የምትጠቀሙትን ብሮዘር ያስመርጣችኋል። እኔ ለምሳሌ አሁን ይሄ ዩዚምን የሚለው ብሮዘር ስልኬ ላይ ያለ፣ እኔ አብዛኛው ጊዜ ክሮም ስለምጠቀም ያው አብዛኞቻችሁ ክሮም እንደምትጠቀሙ እርግጠኛ ነኝ። በጣም ፈጣንና አሪፍ ብራውዘር ያው ክሮም ነው። በክሮም በኩል እንዲፈቅድላችሁ ኦኬ ትሉታላችሁ። ልክ እንደዚህ ፍቃድ ስትሰጡት ራሱ ሰርች አድርጎ ወደ ፕሌይ ስቶር እየወስዳችኋል ማለት ነው። ከዛ በኋላ የትም ሳትሄዱ ኢንስታል ለማድረግ ይመቻችላችኋል ማለት ነው። እንጠብቀው ትንሽ። ልክ ያው እንደዚህ እንደምታዩት ጎግል ፕሌይ ስቶር ውስጥ አስገባኝ። እንደምታዩት ያው አፕሊኬሽኑን እዚህ ጋር መጣልኝ። የትም መሄድ ሳያስፈልግ እዚሁ ገብታችሁ ኦፕን የሚለውን በመጫን በቃ እዚሁ ገብታችሁ ያው ለምሳሌ ኦፕን ስለው ራሱ ወደ ጎግል ፕሌይ ስቶር ወስዶኝ ኢንስታል እንዳደርግ ይፈቅድልኛል ማለት ነው። ይሄ ያው እናንተን ሌላ ተጓዳኝ አፕ ሊገጥማችሁ ስለሚችል እኔ አሁን ያው ኢንስታል ስላደረኩት ኦፕን ነው የሚለኝ ቀጥታ፣ አትቸገሩም ማለት ነው። ለዛ ይህን ላሳውቃችሁ በሚል ነው። ወደ ዛሬ ትምህርታችን ስናመራ እዚህ ጋር እንደምታዩት ስክሪን ላይ እንደምታዩት ኦል ቱልስ ይባላል አፕሊኬሽኑ። በጣም ገራሚና አሪፍ የሆነ አፕሊኬሽን ነው። ግድ በቃ ስልካችሁ ላይ ሊኖራችሁ የሚገባ አፕሊኬሽን ካለ ይሄ አፕሊኬሽን ነው። እሱንም እንዴት እንደሆነ አሳያችኋለሁ። ተከታተሉኝ። አፕሊኬሽኑን ጎግል ፕሌይ ስቶር ላይ ገብታችሁ ኢንስታል ካረጋችሁት በኋላ ኦፕን ስትሉታላችሁ። ኦፕን ስትሉት እንደዚህ ቀጥታ ያው ጊቭ ሚኒንግ ቱ ስማርትፎን ይላል። እንደምታዩት እንደዚህ ነው የሚመጣላችሁ። ውስጡ ይኸው እንደምታዩት በጣም ብዙ አፕሊኬሽኖች የያዘ ነው። አንድ አፕሊኬሽን ነው ግን በውስጡ እንደምታዩት በጣም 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 ብዙ ብዙ። ይሄንን አሁን በእርግጠኝነት እኛ ቀጥታ ስልካችን ላይ ኢንስታል ብናደርገው አንድ ስፔሳችን ላይበቃን ይችላል። ትልቅ ሚሞሪ ላናገኝ እንችላለን። በዛ ላይ የስልካችን ስፔስ ላይችል ይችላል። ይህ ግን አንድ አፕሊኬሽን ትንሽ 20-30 ሜጋባይት የማይሞላ አፕሊኬሽን ኢንስታል በማድረግ ውስጡ የተለያየ ነገር እንደዚህ እንደምታዩት እዚህ ላይ ያላቸው በጣም በቃ ብዙ ጠቃሚ ነገሮችን ይዞልን መጥቷል። ይህንን ጥቅማቸው ከዚህ ከመጀመሪያው ጀምሮ የቻልኩትን ያህል አሳያቸዋለሁ። ያልቻልኩትን በዛሬ ትምህርት ላሳያችሁ ያልቻልኩትን ሌላ ጊዜ ደግሞ በሌላ ትምህርት ይዤላችሁ እመጣለሁ። ለዛሬ ወደ ትምህርታችን ስንገባ አጠቃቀማቸውን እኔም ማሳያችሁን ያው ወሳኝ ወሳኝ የሆኑትን
አሳያችኋለሁ። መጀመሪያ ላይ እንደምትናየው እዚህ ጋር ያው ቶርች ይላል። ይሄ ምንድነው? ቀጥታ መብራት ስልካችሁ መብራት ለማብራት ያው ስልኩ አለው። በእርግጥ ተጨማሪ ለሌላቸው ራሱ ይሄው አፕሊኬሽን ውስጥ ስላለ እሱን በመጫን ብቻ መብራት ማብራት እንችላለን። አለው እንለዋለን። ከዛ በኋላ ይችኛዋን ወደ ላይ ማድረግ ብቻ ነው። በቃ ሌላ ምንም ነገር የለም። በቃ እና የመብራቱን ኃይሉን መጨመር መቀነስ እንችላለን። እዚህ ጋር እንደምታዩት መጨመሪያ መቀነስ አለው። ይችን ጫን ብለን በመያዝ እንደዚህ ወደ ጎን ወደ ጎን ወደ ግራ ወደ ቀኝ በማድረግ የመብራቱን ኃይል እንጨምራለን ማለት ነው። ይሄ እንደምታዩት አሁን አይታያችሁም እናንተ፣ መብራቱ በርቷል። እንዴት በቃ በርቷል መብራቱ። እኔ አሁን ያው አጠፋዋለሁ፣ አበራዋለሁ። በጣም አሪፍ አፕሊኬሽን ነው። እዚህ ጋር እንደምታዩት ብላክ ካሜራ ይላል። ስልካችሁ ስክሪን ላይ ሳይታይ ቪዲዮ ወይንም ካሜራ እንዲቀርጽላችሁ ማድረግ ነው። ይሄው እንደምታዩት ጀስት ክሊክ ኦን ስክሪን ይላል። እኔ አሁን እነከዋለሁ። ያው ምንም የሚታየ ነገር የለም፣ ግን እዚህ ጋር እንደምታዩት አሁን ካሜራ እያነሳልኝ ነው። ያው እዚህ ጋር እንደምታዩት ያነሳቸውን ካሜራ ያው እኔ አሁን ማየት ትችላላችሁ። አያችሁት? ምንም ስክሪን ላይ የሚታይ ነገር የለም፣ በድብቅ ካሜራ ያነሳልናል። እንደምታዩት ይኸው አያችሁት። በቃ እኔ አሁን ምንም የሚያሳየኝ ነገር የለም፣ ግን ካሜራ ያነሳልና ስክሪናችን ላይ ምንም የሚታይ ነገር የለም፣ ካሜራ ያነሳልናል ማለት ነው። ብላንክ ካሜራ የሚለው እዚህ ጋር ደግሞ እንደምታዩት ኖት ኖት፣ ለምሳሌ ፓስወርድ ሊሆን ይችላል። የተለያየ መርሳት የሌለባችሁ ለእናንተ ወሳኝ የሆኑትን ነገሮች መዝግባችሁ መያዝ ከፈለጋችሁ እዚህ አፕሊኬሽን በመግባት ኖት የምትለውን በመጫን ብቻ ገብታችሁ ኖታችሁን እዚህ ጋር መጻፍ ትችላላችሁ ማለት ነው። ኖታችሁን ገብታችሁ እዚህ ጋር እንደምታዩት በቴክስት ከፈለጋችሁ በቴክስት እዚህ ጋር ቴክስት የሚለው ላይ ለምሳሌ አሁን እኔ ደመቀ ብዬ ሴቭ ላድርግ። ከዛ በኋላ በቃ ሴቭ ታደርጉታላችሁ። ምንም እንትን የሚል የለም ነገር በቃ አስቀምጣችሁ ሌላ ጊዜ አትቸገሩም ማለት ነው። የፋይሉን ኔም ጻፍ ይለኛል። እኔ ለጊዜው አሁን ሴቭ ማድረግ አልፈለግኩም። እናንተ ገብታችሁ ብፈልጉ በካሜራም ትችላላችሁ። አለ ይሁን እንደዚህ በባርኮድ ማስቀመጥ ትችላላችሁ። እንደዚህ አድርጋችሁ እኔ ያው ስላልፈለግኩ ነው ኔክስት ይለኛል። ይኸው ኔክስት ፒዲኤፍ ይለኛል። ያው በፒዲኤፍ መልኩ ያስቀምጥልኛል ማለት ነው። በጣም አሪፍ ነው። እኔ ያው ማስቀመጥ ስላልፈለጉ ነው። እናንተ ገብታችሁ መርሳት የሌለባችሁ ነገር ኖቶቹን ማስቀመጥ ከፈለጋችሁ እዚህ ውስጥ ገብታችሁ ኖት በሚለው ላይ ገብታችሁ ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር ደግሞ እንደምታዩት ፋይል ትራንስፈር ይላል። ፋይል ትራንስፈር ትልፍ እንደ ኤግዜንደር ማለት ነው። ምንም ሌላ እንትን አያስፈልግም። እዛኛውም ስልክ ላይ ተቀባዩ ላይም ይሄ አፕሊኬሽን መኖር አለበት። ከዛ በኋላ ለተቀባይ ሪሲቭድ ይላል። ከዚህ ደግሞ ሴንድ ስለው ፋይልና አፕሊኬሽኖችን መላላክ እንችላለን ማለት ነው። እዚህ ጋር ደግሞ እንደምታዩት በግሩፕ ሙዚቃ መስማት እንችላለን። አስር ስልክ አሁን ለምሳሌ አንድ የሆነ ሳይት ላይ የምንሰራ ሰዎች በግሩፕ ሙዚቃ መስማት ብንፈልግ አንድ ሰው እንዲቆጣጠር ይሆንና ምንም የምናደርገው ነገር የለም። እኔ ክሬት ላለው እነዛ ተቀባዮች ደግሞ ዋይፋይ ብቻ ነው ማብራት የሚፈልገው፣ ሌላ ምንም ነገር የለም። ዋይፋይ እና ሎኬሽኑን ብቻ ኦን ማድረግ ይጠበቅብናል። እነዚህን ዋይፋይ እና ሎኬሽኑን እናበራለን። ከዛ በኋላ አስር ስልኮች በእኛ በአንድ ስልክ ሙዚቃ በመክፈት ብቻ ከአስሩም ጋር አንድ አይነት ሙዚቃ ተመሳሳይ በተመሳሳይ ሰዓት ሙዚቃ መስማት እንችላለን ማለት ነው በግሩፕ እንትን በማለት ይሄ አንዱ ስልክ ጆይን ይላል፣ ግማሹ ደግሞ ክሬት በማለት ኮኔክት በማድረግ ካሜራውን ከዛ በኋላ በግሩፕ ሙዚቃ መስማት እንችላለን ማለት ነው። በተጨማሪ ደግሞ እዚህ ጋር ሲሲቲቪ ካሜራ ይላል። ሁለት ስልክ ካላችሁ ሌላ ሲሲቲቪ ካሜራ ምንም መግዛት አያስፈልግም። አንዱን ሰርቨር አድርገን አንዱን ካሜራ በማድረግ በአንዱ ስልክ ካሜራ እያነሳልን ቁጭ ብለን በዚህኛው ስልክ ደግሞ ቤት ውስጥ ቁጭ ብለን ከውጭ ምን እየሆነ እንዳለ ቤት ውስጥ ሆነን ሴኩሪቲ ካሜራ መቀጣጠል እንችላለን ማለት ነው። በተጨማሪ ደግሞ የአንድ ሰው ስልክ የሆነ በዚህ ስልክ የአንድ ሰው ስልክ መቆጣጠር ይቻላል። ለምሳሌ ስልኩን እዚህ ቁጭ ብዬ ማብራት ማጥፋት
የተለያዩ ነገሮችን እዛ ስልክ ላይ ያሉትን በኔ ስልክ ቁጭ ብዬ መቆጣጠር ይችላል ማለት ነው። እዚህ ጋር ደግሞ በጣም ምርጡ ነገር በግሩፕ አንድ ቦታ ስራ ለሚሰሩ ሰዎች እኔ ትዕዛዝ ለመሰጣጣት ልክ እንደ ፖሊስ ራዲዮ ማለት ነው፣ እንደ ፖሊስ ራዲዮ ክሬት ብሎ 10 ሰው ድረስ በግሩፕ ኮኔክት አድርገን እኔ ማውራውን ባንዴ እኔ ማውራውን ልክ እንደ ፖሊስ ራዲዮ እኔ የምናገረውን 10ም ሰዎች ይሰማሉ፣ እነሱ የሚናገሩትንም እኔም እሰማለሁ። ልክ እንደ ፖሊስ ራዲዮ መገናኛ በጣም ይጠቅመናል። በተለይ አሁን አንድ አካባቢ ላይ ለኮንስትራክሽን ስራ ግራውንድ ላይ እና ከላይ ወነን ለምሰራ ሰዎች በጣም ለመገናኘት ልንቸገር እንችላለን። ግን ይሄንን አፕሊኬሽን ኮኔክት በማድረግ ቀጥታ እሱ ለሁሉም ባሉበት ቦታ መልእክት በማስተላለፍ ቀጥ ባጭሩ መግባባት እንድንችል ይጠቅመናል ማለት ነው። እዚህ ጋር ደግሞ በዋይፋይ ኮል ዋይፋይ ኮል የሚላለ ቀጥታ መደወል በዋይፋይ ብቻ ቅርብ ርቀት ላይ 100 ሜትር ላለ ሰው ደውለን ቀጥታ መገናኘት እንችላለን ማለት ነው። እዚህ ጋር እንደምታዩት ኮምፓስ አለው። ኮምፓስ ላው ላይ ያለው አቅጣጫ ያሳየናል ማለት ነው። ይኸው እንደምታዩት ይዞራል። እኔ አሁን ወደ ዌስት ኢስት፣ ያው እኔ ወደምዞርበት ይዞራል። እዚህ ጋር እንደምታዩት ዲግሪ ያሳየናል። አሁን 130 ዲግሪ ላይ ያለሁት ይዞራል እንደምታዩት። እና በጣም አሪፍ ጠቃሚ አፕ ነው። በጣም እኔ በጣም ስለተመቸኝ ነው። እዚህ ጋር እንደምታዩት ሌቭል ልክ አሁን ኮንስትራክሽን ላይ እንደምታዩት ውሃ ልክ የሚባል ነገር አለ በእኛ ሀገር እንትን አጠራር። እንደምታዩት ይሄኛው አሁን ወደ ላይ ቀጥ ብሎ መቆሙን ወይንም ደግሞ እንደዚህ ደግሞ ስልኬን ሳስተኛው ትክክል መተኛቱን በዚህ እንለካለን ማለት ነው። በእነዚህ ውሃ የሚመስሉ ነገሮች አሉ። በእነዚህ ሌቭል መሆኑን ማረጋገጥ እንችላለን ማለት ነው። እዚህ ጋር እንደምታዩ ስፒዶሜትር ለተሽከርካሪ፣ አሁን በተሽከርካሪ ላይ ስፒዶሜትራችሁ ለማይሰራ ሰዎች በቀላሉ ራዳሮች ላለመግባት ስልካችሁን ይሄንን ኦን በማድረግ በምንሃል ፍጥነት ኪሎ ሜትር ፐር ሀወር እየተጓዛችሁ እንደሆነ ለማወቅ ያስችላችኋል ማለት ነው። እዚህ ጋር እንደምታዩት አልቲቲዩድ ያሳያቸዋል። በጣም በጣም ብዙ ብዙ እንደምታዩት ሁሉንም ያው በዚህ ሰዓት አሁን አሳይቼ መጨረስ አልችልም። ገብታችሁ ማየት ትችላላችሁ። እዚህ ጋር አሁን ቴምፕሬቸር አለ። ያው እንደምታዩት አሁን ያው 26 ዲግሪ ሴንቲግሬድ ነው ያለውበት አካባቢ እያለ ነው። በጣም ይሰራል፣ ትክክለኛ ነው። እኔ ቼክ አይቼዋለሁ። ብዙ ብዙ ነገር እዚህ ጋር ያው ፔንዱለም እንትን የሚባል አለ። ኮንስትራክሽን ላይ ነው ይሄ ስራ እኔ ስሙን ባላቀውም እንደ ውሃ ልክ ነው የሚባለው ይሄኛው መሰለኝ። እና ባርኮድ ለምሳሌ አሁን አንዳንዶች እንትን ባርኮድ የሚባሉ አሉ በጽሁፍ የማይታዩ እንትን፣ እነሱን እንደዚህ እንትን ብለን ማንበብ እንችላለን። በዚህ ማወቅ እንችላለን። በባርኮድ የሚጻፉ የተለያዩ ሚስጥር የሆኑ እንትኖች እንዳይታዩ የሚፈለግን በዚህ አፕሊኬሽን ማንበብ እንችላለን ማለት ነው። ብላንክ ካሜራ እዚያ ጋር ቅድም አሳይቻለሁ። ከለር ዲቴክተር እዚህ ጋር አለ። በጣም በጣም ብዙ ነገሮች ናቸው። እናንተ ያው ገብታችሁ ሁሉን ነገር እዩት። እንደገና ደግሞ ስክሪን ሪከርደርም አለው እዚህ ውስጥ። እስክሪን በተለይ ለዩቲዩብ ተጠቃሚዎች ስክሪን ሪከርደር አለው እዚህ ውስጥ። እንደምታዩት ስክሪን ሪከርደር ይላል ራሱ የሆነ። ኦን ማድረግ ብቻ ነው። ኳሊቲውን እዚህ ጋር መጨመር ትችላላችሁ። ይኸው ኤችዲ ኳሊቲ 1080 ኳሊቲ ድረስ ይሄኛውን ሪከርድ ኦን ማድረግ ታደርጉታላችሁ። ሽኛዋን ኦን አድርገን ይችን ሪከርድ የምትለውን ኦን ኦኬ ማለት ብቻ ነው። ይችኛዋን አንዴ ስንጫናት ሪከርድ ማድረግ ይጀምራል ማለት ነው። ከዛ በኋላ ሪከርዱን ገብተን እዚሁ ቦታ ኦፍ እናደርጓለን። ሪከርድ ያደረግነውንም እዚህ ውስጥ እናገኘዋለን ማለት ነው። በጣም በጣም አሪፍ ብዙ የሆኑ በዛ ላይ ማይክ ለምሳሌ ከስልክ ቀጥታ ወደ ስፒከር ለማገናኘት በብሉቱዝ ያገናኝልናል። ሳውንድ ጀኔሬተር ይላል፣ ቴክስት ስፒች ይላል። በጣም አሁን ይሄ ቴክስት ስፒች ማለት እኔ በአፌ የተናገርኩትን እሱ ይጽፍልኛል ማለት ነው። ገብታችሁ ማየት ትችላላችሁ። እኔ በጣም ስለተመቸኝ ነው። እናንተም እንደሚመቻችሁ እርግጠኛ ነኝ። ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። ገብታችሁ ሁሉን ነገር ቼክ አድርጋችሁ ማየት ትችላላችሁ። በጣም አሪፍና ወሳኝ አፕሊኬሽን ነው። እኔ በጣም ስለወደድኩት ነው ያው ይሄን ይዤላችሁ የመጣሁት።
በሚቀጥለውም እንደዚሁ አሪፍ የሆነ ይጠቅማቸዋል ያልኩትን ይዤላችሁ እመጣለሁ። በሚቀጥለው በሌላ ትምህርት እስከምንገናኝ ድረስ ሰላም ሁኑልኝ እያልኩ ዩቲዩብ ቻናሌን ሰብስክራይብ፣ ላይክ ያላደረጋችሁ ቻናላችሁ ላይ ገብታችሁ ደመቀ አፕቲዩ ብላችሁ ሰርች ቦታ ላይ ሰርች ብላችሁ ስትገቡ ቀጥታ እንደዚህ መጀመሪያ ላይ የሚመጣላችሁ የኔ ቻናል ነው። ሰብስክራይብ በማድረግ እንዲሁም ሼር በማድረግ ቤተሰብ መሆን ትችላላችሁ። ስለ አፕሊኬሽን ወይንም ስለ ስልኮ አጠቃቀም አሪፍ ጠቃሚ ቲዩቶሪያል እያስተማርኩ እገኛለሁ። እንዲሁም ኮሜንት ጻፉልኝ፣ ሀሳብ ካለ ሀሳባችሁ ላይክ አድርጉ፣ ይደግፈኛል፣ ያበረታታኛል። ስህተት ካለ እናንተ ቤተሰቦቼ ልታርሙኝ ይገባሉ። እንደዚሁ እያልን እየተማማርን አብረን እንቀጥላለን። በሚቀጥለው በሌላ ትምህርት እስከምንገናኝ ድረስ ሰላም ሁኑልኝ። ቻው ቻው፣ እወዳችኋለሁ።